Din TV Corporește, Haver Television de Cam. Let's go, Sam. Cam cu Athens. Arbitrali Asuada, Sfata Asuada, am să vezi când a gândit. Vei să scoate în casă, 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 în ca octavii se la mustadii cu singurii de achila cu singurii ca Adamu și va putem că ne tersa. Zalda, fete, restoc la ace groaingis, ace fa agstan cu mengisti în țarastan calista, în cusnica sunt cali, cusnica sunt cali, am mers la calul merar cali, cusnica sunt eca. Se la ul la acnes, este un sastan că nu se la mitut în smutal ca nu sta acum în eca, mengisti în țara gușca. የበኩላችሁ ለጥም ከንቀን መጥጋባችሁ ሳይታልኝ አመሰግናለሁ ሰላም በጣም አስፈላጊ ነው ሰላም ይኖር ነው ሰላም ማለኝ ፈይታንት ያና ሰላም ስከኛ ወጣቋ ስካሊና ጀራ ወላ ስከን ስካሊናው ወላ ታብሎ ከመከምን ስካሊናው ክሩን ይክላ ካናና ዲው ስካሊናው ሰላም ስኮኔ ሰላም ወላ ዲቡ ቢዲራ ለሰላም ለዋገና ያለ ለናሰምርበት ይገባል በዲራንቲ ትክቴለ ከንቲባ ጎሹ እንዳላማው ጌሌስካ ከተሙ ሰላማቶ ይስንሳም ሲፍንስ ኮርቴንትስ እንሳስታ ኮንቲንቲ ትክቴለ ዙሜካ የሁሉም ነገር ቅድመው ባግባብ ተምረንበታል ሰላም ወላው ጊ ቢዲራ አግሞ ቱስቲስ ከንትና አግኒስክላ መንግስት ይቪቺ ደሳ ወጥምፕል ወጊ እንደ ሲቪቺ ደስ ይንታውስ ላካ ሰላኛና ወላ ጊያ አግኒስክላ ወላ ጊታም በፊትንግስ ሰላሞ ዊዳፊት ሲዮን ፋይቲ ይንታውስ ኪላ ከቴምና ዝኩር ለማቱን ጽሪ ናካዝ ኩር ደስ ፋማ ኢኮኖሚ ፌቴራው ሳሪኔ ታክስን ማልንጋ ፋይታንቲያ ኢኮኖሚ መንቀሳቀስ የሚችልበትን ሁኔታ መፍጠር በጁ ዳፊስ ኬሽንግ ሲንግስ መንግስት ኩን ሳስታንትካ አላፍትስ እንሳስቱን ቱስታ አግሞ ጉሽካማ አቺፋ ጆን ኩካስ ቀንግስ እንሳስተን አፍካ እንሳስተን ኳ ሞኪላ ቶኬምካ እንገምግም ጋር ጌዝነስ ማራርከምነስ ማራርካ ዳጉሽቱን አሬምናውሳ አሬምነስ አውስነስ መንግስት ኩን ሳስታ አናይንግናውሳ ካንተን ፋይቲ ዝኩኒው ኩብርናቲስ ፍሺዝ ኮማ እንትሩሳ ድሎ ፌታርንስ ፍሺዝ ኮማ ኬተሙስታ ሰር ለማተስ ፍሺዝ ኮማ እጋፊ እንሳስተንስ ፍሺዝ ኮማ ነውሳ ding faiti amara age chugro ades ka samagi nausa enengar shoka tsnana gama gamen eningis metanau sensre akomeching mandisti enke musta kelilu amar akmagnis kertanani kel kerto azbes syawfishit yones enkelilda selamsta deket chemetingata gushtun kukaskas awki kastin kukaskas amaraka kuikaska awngo amingis am federal mangistli agnis khaynao geletsing syaqfataw kafe mangustum ga hone tam tinista lematko sentsaka kurtentis nsaasteng faitsa ngokila kusngida agstku mengistku nsaastantka gushka intaus kaverna testa lemato legetsings nsaastings ekris mstunku daika hankila tokemsta dadu serosa lemato tustis sta chiefing itseu dora igmus de dengega da tekem desega yahanta chigro fetermo huito du chitsing dadu sinek manzegna using it with no chefing it jema alu chisenka chefing kunsaka chemertunga qatsa chefing kunsa akomachan ku ka kachari shashamani izuk tosta meteno chafingyu mizanusa ansxe akomachama ka tratska butubda anzernant ka chinetu meteno liki ta fe kama kunsa kastantka chewkmu gutubu ala fito gondumu degeles tamsaw sa gudat wardat stenges metenes chaningis ullag ya lafto fiteng tosti ፊቴ ቻናን ቋቅ እንሳች ፕሮጀክትንስ ቴቪ አንታ ኪላካስቲ ትርፍ ጭነትን ላለመጫን እተተባብሩን ጥሩ ነው ምራብ አርሲ ዞን ትራንስፖርት ቢሮ ቺትንሳንቲ ከዱ ቱሉቦጊ ዳድካ ውላ ዲብኩ ጉሽት ካስታ አገሩ አብታንስ የጋሪስ ማንዲንዝ ኮነ ካማ አብቱን ካኪላ አለቱ ሳትክሞ አግዝንስና ንስርኩል አትካ ዳጉ አቶ ኪላ አገረነ ኪላ አገራችን አደክሳንትካ ዳድክስ ፋኒው ዲስታ ሉኒው ጉዳይ ደማታሞ እርዳት ስትንስ ተካክ ያ ዱስቴ ቻይቶ
ምንትሲ ኢስታው ያ ኢዝኩቲ ሚንቺስካማ ቻናልኩ እንዝርታስታ አብትዌንካ ሜቴንስ ቻኒንግ እን ኢጋሪ አብቴ ገራጉ ያውሳ ዲቦ ሲያውናውለ ሲግኑ ባላንብሮቶችም ጥቅም ለጥቅማቸው ብቻ ሳይሆን ፎክዳድ ምስትሙ ችግርስ ደንደንጊ ዘጋዳ አበለሽ ተማጋ ሆርዳት ስካማ ዳዱ ዴክትስ ኢሴኑ ቼፍኒ ቼንግ ቱስታንግስ ድምክኔ ቼፍኒ ሰጉትብካ ዋጊብት ካማጊ አግስታኖስታ ቶኬምካ ትርፍጭነት መጫን ለባቱም ፊቴች ኔቶ ዳኒንግ አብቱ የናስ ኪያጋር ዳድስ ማልንገይ ዝኩር ኔትወርክስ ሚንች ገንዘብ ፋማ ግቢት ስቶክሳዳዶ ኒዋንትስ እሚንቱስ እንስረኪላ ደደንጊዝስ ጄሜርና በሁለት ወሩስ ሚዛኗት ሄደን እዛ ተክለን እዛ ስራ እንጀምራለን ካዳግስታን ኩ እንዘርሳንትካ እንሰገራን ኩ ጉትፕካ ዙራሙር ቺፋ ሳንኒ ቱስታ ሆዙሜካማ ቺኔቶ ቻኒንጉ ጉዳይ ኤምፕል ካምፕልካ አውቶን ካዳ ጌዴድሙ አኸኒ ዝኩ ሃንግስ እኒ እንሰሽ ችግራ ሃማጋሁ ሽካ ወደዚህ ስንመጣ ከት በላይ አንዳንድ የሚጫንበት ጊዜ ያልታ አገራ ሃንግስ ካላላ ኪያ ለማትሬስ ኤምፕል ዳዳ ኢዝኩ ቺኔት ቻኒስቶ ቺዳ ቤለሽቲ ዳዳ ቤለሽቲን ዳድስኪያራ ዮትስ ቼገር ሳንቲያር ሎንም ሎንም እንደሆነ ጻር እንደሆነ ረዳለ ታልግ ሚዛን ራሳቸው ሚዛን አላችሁ ከሳንትካ አችትካ ዳ ንጋጅ ሚዛን ዝኮራንስ ቼግ ዳደሜካ እንኖጂ ፊቴ ቻኒንግ አክሰናን ያጋውላስ አታናስታ ሞራሊ ዴሜክስታኒ ማሊታላ ኑሳና ካንትናኒ ቼፎ ዴሜኬ እንደስከ ማሊያው ከዚቱ ተመረ ያለው ኢትዮጵያ ዳ ወጣትከው ባኩ ፋይ ወግሉግሎቲ ወንትሪ አገራዊቱ ትንስተምፕል ቶፌቴርንስ ካሊታ ሰክርቲ ፍሸያ ማጋርጎ ሴላሙ ሚኒስቴር ገለጾ ሴላሙ አገላገልሙ ፕሮግራም ጀመር ሞክላ ሴላሙ ሚኒስቴር አቅድሴካ በላይነ ካሳውን ድምስ ድምከኔ ተርሳ ባኩ ፋይ ወግሉግሎቲ ትንስታ ቢያራዊን ቤታርስ ካሊታውሳ ፍሸያ ማጋርጎ ሴላሙ ሚኒስቴር በናልፍ አንዶላም ገ ሶጋይታ ዙሪስ አክሻያታን ባንኩ ባኩን ሳክስታንትካ ዩኒቨርሲቲ ኩዳ ቀርስታንትካ ሴሌቴንስንስ ፖለቲካው ኢኮኖሚው ስታ ማይበራው ዘርፍካስ አሴት የፈንጋንታ ቴውስታ ሴላሙ ሚኒስቴር በናልፍ አንዶላም ኢትዮጵያ ብኖ አገልግሎት ዝሙኑ ስታጊ ኢትዮጵያ ዳ ቪያኪ ፌን ኩሹዋትካ ሜትካዳ እሽዮ ፖለቲካው ታሪክ አምፕልድሪስኪቻ ሊሊት ዳ ተክቶት ኦሽዮንካ እንስኪላ ወታትካ ግድታ ካንተንግዲ አርዳስተንግዲ ስኪቻ አምፕልክለ ቢቻዳ እትስ ከማ አምፕላ ገራ ደረካማ ራስገማ ተርታሪስታ ዲስካንቲንታ ጀኒካ አንግስኪ ሴላሙ ሚኒስቴር ወታትካ አውክስካ ዙራሙሪ ስፌካማ አገሩ ሰምፕልቶ ራኑ ባኩ ፈዩ አምፕላ ቆዋግሙ ፕሮግራም ሆቴል ስሞጌሌ በበጎ ፈቃድ አገልግሎቱ ሲሰማሩ ወደ ሌላ ክልል ሲሄዱ ወታትካ ባኩ ፈዩ እንትሬስ ሊው ዙራሙር ሹካሳኑ ሊው ዙራሙስ ኩንኩ ቤተሰብካ ስታዝብካ ሲጉኒ ሊኩሱሳ ዙራሙ ካሊስታል አግንስኪ ንጋራ ሶባይል ስታወቅ ዝኩታ ያጋማ ዴቭኩቲ ብሄራዊስታ አጌራዊ ኢምፕልቶፌቴርንስ ታክስስታማክ ወታትካ ሊዙራ ሙሪው ክልል ሸዋሴሜርንጋ ስታው ኢትዮጵያዊነቱን አገራዊ አንድነቱን ከመፍጠር አኳያ ያለውን ክፍተት እንዲሞላላቸው ታስቦ ነው ወደ ሌላ ክልል እንዲሄዱ የሚደረገው ባኩን ሳክስታንት ቆጣትካ ሌሊት ጉን ዩኒቨርሲቲ ላይ ሌሊት ጉን ሆማዩ ዘርፍስ ዳቀረስቱን ቋንቋ ታክስቱን ኩ ሚኒስተር ወጣትካ ከልደስ የገፈይ ከማ አሴሜርንስ ዴስቴንካ ጉ ቼሜቲንግ ሰነነካ ኢትዮጵያዋ ሌሊት ጉን ኮ ጉዳይካስ ባኩን ሰሪስ አገለገለንስ ሌሊት ጉን ኮ አገራ ኩልልደስ ንአፋስ ጎሌሊስቱን ቆጣትካ አሴሜርንኑ ዞራሙሪዳ ወይ ካማን ሰሪ አኮሜች ካማ ጋርታክታ ወጣትካ ከለላ ሰንገን ዘስተሬ እንቱስቲንግስ ካቱን ዙራሙሪ ቱቲን ያውቂ ተዳሮ ሚንስ ሚዲቪኔ አውሳ ዝኩኔ ጉስሙ ካንካ እንዴስ ካንትስታኒ ቢሃናዊ ባው ኦምፕልታ ኮገልገል ወታካስ ኦምፕልቱ ሜዝገብትንስ አገራዊ ስታቱቲንስ ከርቲ ኢያማጋሙ ገሌትካ እንደዚሁ በተሰማራችበት ቦታ የመዋለ ጻናት ትምህርት ቤት ከፍታ እዛው የቀረች ልጅ ሁሉአለች ኦምፕላ ወታታ አሴሜረን ተቆሰፍሪዳ ስራሲሩ ስንቴ ኢግናሳ ቢስነስ አን ዳቲጓ ቱትኛ ኦኪ ተዳሮ ሚንስ ካሱኑ ዙራሙሪዳ ይጓንኩ ዝኩና እንቼፍስ ካንትስታኒ ለቃት ኦጊቢቲን ታክስናው ሰላኪው ሚቴንስ ወይሚያጋላከ ዩስታካን ታጊ ፕሮግራም ለሱ ሰያይሱ ስካዊ ከመንት ዙራሙሪ ተካስነስ ይንታ ወይሚ አይሎ ዴሳዌ ሌላውን አከባቢ የሞጣት በሌሎች አከባቢዎች ይሄደ የሚያዩ ተሞክሮ በጣም አበረታች ነው ኢትዮጵያ ዳ ቢራዊ ቱቲንግ ገራዊ ኢምፕልቶፌት ወታትካው ተሳትፎ ፋይ ሳይንቲስታ ቹአንጎ ገላቱን ኮ ሚኒስተር አገራ ገብትሙ ካስተዳ ኢምፕልታክ መንግስተስታ አገራ ክልልቱን ኮ አንጎ ሸውንን ቱስቴንካ አግንስኪ አገራ ገብትንጋ ኦኪ ኬፍትን አኮሚስታው ካስተሳ ኦኪ ቡስልቮጉ ኢምፕልወክተስታ
በስታቲ ዋንግስ ራቅ እንብልተስታ አገራዊ ቱትኔ ኢሰንጻን ኩጉ ዳይካዳ ቶክቶቴ ዋንግስ እንዛስቱን ቱስቴንካ አገር ግንባታ ያንድ ፖለቲካ ፓርቲ ስራ አይደለም አገሮ ግቢቲን እንብል ፖለቲካ ፓርቲ ወንጽሪ ያሮኪታም በጋቲዌር ስልጣን ዳዝኩር መንግስት ይቪቺው አላፍት ክላጋቲዌር እንብል ረሳንቲዝብ ዳዝኩር ችግር ምቶስታ አገሮ ጎሌሊንጻማ ሽሽሟ ቲሙ ችግሪያ መንግስት አንኳሜት ቺፋ ኪስስተንግ ጉላሌ ጉዝማ ያግጾው ንጹ ስሬት ናካዝኩር መንግስት ቻሲፋው ላይ ጉንስ ካሌ አግንስኪ ካኒያ ሆሴናው አገሬ ኦኪ ስቴት እዝብዝኩን ሊስ ኦሉፕ ቺፋዝኩይ ሊሊቱሙ ጋስታባዩን ይክላ እምፕላጌ ለጌትሙ ሳላሜ እሚካማን ጻርስታና ይሄንና ጥብንቀቅል አይ ቲንክ ለሀገር ግንባታው ጥሩ አስተዋጽኦ ይኖራል ብዬ አስባለሁ። ኢትዮ ሶማሌ ክልል ዳ ሮሆ ኢዝኩይሪው መክነቲ ስላርና ሴዛደስ ይያላ አቆይ ወትድስም ገለትስቶ ፈርስ ወረትሬ ጀሜራማ ኢዝኩይሪ ሉሞ ጀሜሮ አንኩላ ክልል ኬፍቴን ካስልታን ወንካ ገለትካ ዝርዝሮቹ ኒትንስ thousands of people are flooded areas ፈርስ ወረትሬ ጀማ አገራ ጋዳስታ ክልል አጋዳ ሊዩቱን ኩዙራሙር ካራሩክ ሰሬ ሲፋማ ከሴት ቶኩሪሳኩኪ ጎርፍስ ሜንችካ ቆስታ ንሴስካው ዮትርሳታ ምክንያታ ያጋ ከፍቲኒ ኩሪው ከሴትስ ጉዲሱን ኩ ክልል ካክቻሬስኪላ ሶማሌ ክልል እምፕሊያውስ ላንጋርንገ ሴት ዛሬት ጃላጋን ኳቆ ዮትርሱስ ላንጋርንገ ሹጋሻያን ኩ እምፕልታ ቅደሜካ ዝኩቲኒስ ፌኔኬልንጋ ካናኒስ ሶማሌ ክልሉ ከፍቲንካ መንግስት ኳ ካልካ ቢቢሲስ ገሌትካ ሶማሌ ክልል አዲጌ ካላካልኒው ቢሮዳ ቴቤሪንግ ሳንቲ አቶ ባሽራ አብ ገሌቱን ውስታጊ ኩሪው አዲጊስ ተክላሊት ስካሽ ሄክታር ሴብል ወዲምስት ሞስታ ሹጋሸዋልቲ ለጋሬስ ጃለንሴስካ ክርሙ አርዳትስካ ኩሪው አዲጊስ ሚንቺትስ ጉዱስቱንኩ ዙራሙርካ ብኑ ዙራሙሪ ዳግስታን ኩያጋኒስ ሻላሌ አፍዴሪስታ ሊቫንስታን ኩዞን ካዳ ቶክትስ ኬፍቲኒ ኩሪው አዲጊ ኬሴትቶ አንወኪላ አርዳትስካ ላምቡሳሪስታ ላርንጋላንጋ ተወራዳዳ ኬሴትቶ ኩሪው አዲጊ ትክላሊስ ሱሪቲት ካላንጋ ኬቤል ካዳስታ ሹራ ክሳንት ካክሳንት ካኬቴም ካዳ ኬፍቲኒ አዲጊ ጌቴም ወያጉስ ጫራቲ ካላፎስታ ዶላ አዶ ኬቴም ካርን ጌሌትስታ ኬሴትቶ ኩሪው አዲጊስ ትክላሊስ ሲዚት ካላንጋ ሻይ ሹራ ሌራክዳ ሊቱንጉ ጉዳታም ቦያጉስ እኒንጋ ክቻዴስ ላርንጋ ሹራ ሻይዴስ ጃላያንኩ ዝኩትሲዴስ ፌኔኬል ሙንኩ አንወኪላ ክልሉ አዲጊው ካላካልኒው ቴቤሪንግ ሳንቲ አቶ ባሽር አራብ እርዳትስካ ሜስኬሩም ላንጋር ገምፕላጌር ክስ ጄሜራማ ክልል አጋዳ ይዝኩዌሬ ሩንጎ ጄሜሮ ያጉስ ኩሪው አዲጊስ ይቢቺ ሲያቀብላስ አውሎንፋሱ ዴሜካማ ሜንችካ ቆዮትርስ ንወኪላ ጌሌትስካ ሶማሌ ክልል ዳ አዲጊው ካላካልኒው ቴቤሪንግ ሳንቲ አቶ ባሽር አራብ ጌሌትስታጊ ሶማሌ ክልል ዳ በሳምቲንግሲ ዳግስታን ኮ ዙራሙር ካዳ ኬፍቲኒ ኩሪው አዲጊ ኬሴት ትንጎ እርዳትስካማ ሜሰር ኮልማትካ ላምቡሳሪስታ አጉስ ሱንግስቱንታ ወኪላ ጌሌትስካ ዲጊስ ዳዶስታ ቲኑስ ኮቶ ደሜካማ ሜንች ከስር ኮልማትካ ኬፍቲኒ አዲጊ ታብ ሞኪላ እርዳትስካ ዳድካ ሪሱንግስታ ሜኪና ፈፈንግ ጻላኖ ዙራሙሪ ደሜካ ካላካለንግቲ ሰራዊቲዩሰ ንዘንግትንግትስካ ቴኬምስትንግስ እርዳቴ ታምትንግስ ሙካሬ ቴንወኪላ እርዳትስካ ኑስ ቢቢሲ ዜጌባ heavier than normal rains after emerging from one of its worst droughts in four decades.